سلام تنهست لن ودیان دفتر آبیت سبوچ اندیت ناتشوم یه اتوم ملل زیناوی یه مجموعه لجیونه چو سمال ملل زیناوی به مکالی لسر تدارگا که کویش بولا تلنت مالاتم سنجوم شت ملل کوان ناتوا ویزر وازیب مسفن لبی بی سیاست او قال ویزر وازیب گلزام سمال کاور جمرو اسکا سنجوم شت درس لسلاس است دس ساعت هتیال بازیاب به مکالی بسر کویت این ابرسیون تلنت مشت راس واد ولع ملل کوان اندگلزه چللا چو ویزر وازیب لبی بی سی بسات دوت مبرریا عملکتوال ویزر وازیب ልጃቸው ሰማል በምን ምክንያት ለስር እንደተዳረገች የሚያውቁት ነገር እንደሌለ ለቢቢሲ ተናግረው ወደ መቀሌ ሄደችው ወታደራዊ ግጭቱ ከመጀመሩ በፊት እንደሆነ ገልጿል። አዲስ አበባ የሚገኙት ወይዘሮ አዜብ ጨምረውም ሰማል ወደ መቀሌ ያቀናቸው በአባቷም የህይወት ታሪክ ላይ የተጻፈ መጽሐፍን ተንተርሶም የተዘጋጀን ቲያትር ለማስመረቅ በርካታ ሰዎች ካሉበት ቡድን ጋር መሆኑን አመልክቷል። ሰማል የፖለቲካ አቋም ሊኖራት ይችላል ነገር ግን የፖለቲካ ፓርቲ አመራረም አባለም ደጋፊም አልነበረችም ያሉት እናቷም ወይዘሮ አዜብ መስፈን የእስሯ ምክንያት ምን እንደሆነ እንደማያውቁም መናገራቸውን የቢቢሲ ዘገባ አመልክቷል። ከሰማል በተጨማሪም ከሁለት አስር ዓመታት በፊት አዲስ አበባ ውስጥ የተገደሉት ጀነራል ሃየሎም አሪያ ልጅ ሆኖም ብርሃነ መስቀል ሃየሎም በቁጥጥር ስር መዋሉ ተገልጿል። ወይዘሮ አዜብ ከቀናት በፊት ልጃቸው ሰማል እየተፈለገች እንደሆነ በመስማታቸው አርብለት ወደ መቀሌ ለመሄድ ፈልጎ የነበረ ቢሆንም ፈቃድ ባለማግኘታቸው እንደቀሩና ወድለት በቁጥጥር ስር እንደዋለች መስማታቸውን ለቢቢሲ አብራርቷል። ሰማል በየትኛው አካል እንደተያዘችና ምክንያቱም ምን እንደሆነ ከአንዳንድ አካላት ለማወቅ ጥረት ማድረጋቸውን ነግረውኛል ያለው ቢቢሲ ሆኖም በዚህ ዙሪያ ወይዘሮ አዜብ ምንም አይነት ምላሽ ከየትኛው አካል ያላገኙ መሆኑን አመልክቷል። በነገራችን ላይ ልጃቸው ሰማል መለስም መቀሌ ድረስ በማምራት የፖለቲካ ማኑ ነካችባቸው እንጂ ከለውጡ በኋላ ወይዘሮ አዜብ ድምጻቸውን አጥፍተው መኖር የሚፈልጉ ሰው ነበሩ። በዚህ ዙሪያ ያሉትን ምክንያቶች በተመለከተም የምንላችሁ ይኖራል። ከዚህም በተጨማሪ ወይዘሮ አዜብ ስለ ሁለቱ ጠቅላይ ሚኒስትሮች ማለትም ስለ ቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝና ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ ያላቸውንም አመለካከት የምናጋራቸው መረጃ ይኖራል። ወይዘሮ አዜብ ጠቅላይ ሚኒስትር ዶክተር አብይ አህመድን ማንሳት የሚፈልጉ ሰው አይደሉም። የፍራቻቸውን የነቀት ግን አይታወቅም። በተመሳሳይ መልኩም ጠቅላይ ሚኒስትር ዶክተር አብይ አህመድም በስህተት የአቶ መለስን ስም ሲያነሱ አይሰሙም። በነበራቸው የስልጣን ቆይታም የአቶ መለስን ስም የጠሩት ሁለት ወይንም ሶስት ጊዜያት ብቻ ነው። ወይዘሮ አዜብ መስፍን በአንጻሩም ስለ ቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ የነበራቸው አመለካከትም በጅጉም ዝቅ ያለ ነበር። ኃይለ ማርያም ምንም አይነት መነካካት ሳይኖርበት የመለስን ራይ ማስፈጸም አለበት የሚል የጸና አቋም የነበራቸው ወይዘሮ አዜብ በዚህ በኩል በተለይ አቶ ኃይለ ማርያምን ለተወሰነ ጊዜ ማሽሟጠጥም ችለው ነበር። ሌላው ቢቀር አቶ ኃይለ ማርያም ጠቅላይ ሚኒስትር ሆነው ከተሾሙ በኋላ የአራት ኪሎ ቤተ መንግስትን አለቀም በማለቷም አቶ ኃይለ ማርያም ለተወሰኑ ቀናት ሳር ቤት ይገኝ ከነበረው መኖሪያ ቤታቸው ጠቅላይ ሚኒስትር ቢሮ ድረስ በመሄድ ስራቸውን ያከናውኑ ነበር። በጊዜው ቤተ መንግስቱ ልቀቁ ተብለው ከፍተኛ ጫና የበዛባቸው ወይዘሮ አዜብ ከቤተ መንግስቱ ላለመውጣት ብዙም ምክንያቶች ሲደረድሩ እንደነበረ የሚታወስ ነው። በጊዜውም አንድ ጊዜም ለደንነቴ አይመችም ሌላ ጊዜ ደግሞ የሟሽ ባለቤቴን መለስ ዜናዊ ተስካር ላውጣ ነው ጥቂት ታገሱኝ በማለት ነበር ምክንያታቸውን ሲደረድሩ የነበሩት። ከአንድ ሚሊዮን ብር በላይ በሆነ ወጪ ዘመናዊ መኖሪያ ቤቶችን በማስገንባት ላይ ነበሩ። አቶ መለስም ህይወታቸው ያለፈው እነዚህም ወይዘሮ አዜብም ቆመው አሰርተዋቸዋል የተባሉት ቀነጡ ቪላዎችም በመጠናቀቅ ላይ እያሉ ነበር። እናም በጊዜውም ወይዘሮ አዜብ ከዚያ ቤተ መንግስት አልወጣም ብለው ሲሞግቱ በጊዜውም ወደው እንዳልሆነ አሙን ነው። ያሞኖም በመጨረሻም ወይዘሮ አዜብን ከቤተ መንግስት ለማስወጣት በወቅቱ የነበሩት የመንግስት አመራሮችም አዲስ አበባ ውስጥ በተለያዩ አካባቢዎችም ከአንድም ሶስት አማላይ ቪላዎችን በልዩ ሁኔታ በማደስ ነበር ወይዘሮ አዜብ ከቤተ መንግስቱ እንዲወጡ መለማመጥ የጀመሩት። በጊዜው አቶ ኃይለ ማርያም ደሳለኝ ግን አንድ ቃል ትንፍሽ ያሉበት ሁኔታ አልነበረም። በጊዜው ጉዳይ ከሀገር ውስጥ አልፎ በዓለም አቀፍ ሚዲያዎች ሳይቀር ሽፋን አግኝቶ የናይጄሪያ ኮሜዲያን ሳይቀር የቴሌቪዥን ቀልድም እንደሰሩበት የሚታወስ ነው። በዚህ ሁኔታ ከፍተኛ ጫናው የበዛባቸው ወይዘሮ አዜብ ተስካር ማውጣቱንም የደህንነት ጉዳዩንም ወደ ጎን ትተው የተዘጋጁላቸውን ቪላዎች የማማረጡ ሂሳብ ውስጥ ገቡ። እናም በጊዜው ከቀረቡላቸው 3 ቪላዎች ውስጥ ከአራተኛ ክፍለ ጦር በታች ጠመንጃዣ አካባቢ ወደ ውስጥ ገባ ብሎ ከዚህ ቀደም የመለስ ዜናዊ አክስት ልጅ ሆነ አንድ ጄኔራል ይኖርበት የነበረ ቤት የሰጣቸው መሆኑ ነው መረጃዎች የሚያመለክቱት።
ወይዘሮ አዜብ ከዚያ በኋላ መኖሪያቸውን በተለያዩ ጊዜያት መቀያየራቸው የታወቀ ሲሆን በተለይ ህዝባዊ አመጾም እየበረታና ህዋት መራሹ ያደግ ወደ መፈራረሱ ሲቃረብ ድምጻቸውን ማጥፋቱን ነበር የመረጡትም። ሁልጊዜም ከመታሙበት ከሙስና ጋር በተያዘም አላየውም አልሰማውም የሚለውን ማላቸውን ለማሰማትም በቅ ያሉትም በአንድ ወቅት ዛሜ ፌም በተባለም ሬዲዮ ላይ ከሚሚስባቱ ጋር በመቅረብ ነበር። ወይዘሮ አዜብ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ዝምጭጭ ማለትን መርጠው ታይቷል። ሆኖም ልጃቸው ሰማል ግን ከመጦርነት መቀሌ ገብታም ያልተጠበቀም የፖለቲካ ማኖ በመንካቷም ወይዘሮ አዜብ ከብዙ ጊዜያት በኋላ ወደ ሚዲያው ብቅ ለማለት ተገደዋል። ወይዘሮ አዜብ በአስተሳሰብና በአመለካከት ደረጃ አሁን በኢትዮጵያ እየተካሄደ ያለው ለውጥ ይፈልጉታል ወይንም በለውጡ ደስተኛ ናቸው ብሎ አይታሰብም። ወይዘሮ አዜብ ከፖለቲካ አንጻር ካየነው ከሁለት ያጣም ጎመን ናቸው ብሎ መናገር ይቻላል። ህዋቶች ከአቶ መለስ ልፈት ህይወት በኋላ ፊታቸውን ከተመዘዙባቸው ዋላደረ ብሏል። ስም ማውጣትና መፈረጅ የሚወዱት የህዋት አመራሮች አዜብን አፉኝት ይያሉ ነው የሚጠሯትም። አዜብ ምላሷ ረጅም ነው በሩቁ ካልያዝናት ነድፋም ተጨርሰናለች የሚሉት ህዋቶችም ወይዘሮ አዜብ ወደ መቀሌ ሲያመሩ ሁልጊዜም በአይነ ቁራኛ ነበር የሚከታተሏቸው። በዚህ አይነት ምሬት ውስጥ የነበሩት ወይዘሮ አዜብ ሁሉንም ነገር ትተው አዲስ አበባ መቀመጡን ነበር የመረጡትም። በዚህ ማል ግን ልጃቸው ሰማል ቅድመ ጦርነት በመቀሌ ተገኘች። በመቀሌ መገኘቷን ብቻ ሳይሆን በጦርነቱ ዙሪያ ሲመከርና ሲዘከር ነበረችበት በሚያስበል ደረጃ እኛም የአብይ መንግስት ለመጣል የአምስት ወርና የስድስት ወራት ጊዜ ብቻ ነው የሚያስፈልገን ለዚህ ጉዳይ ፈጽሞ አትጨነቁ ስትል ነበር የተናገረችው። ወይዘሮ አዜብ ህዋቶች በዚህ ደረጃ ተዋርደው እንዳቧራም ብን ብለው በመጥፋታቸው የተደበላለቀም ስሜትን የሚያስተናግዱ መሆኑን አሙን ነው። አንደኛው ስሜትም እሳቸውን ሲያጣጥሉና ሲሳደቡ የነበሩት የህዋት አመራሮችም እጅግ በተዋረደ ደረጃ በመወገዳቸው ወሰን የሌለው ደስታ ሲሆን፣ በሌላ አቅጣጫ ደግሞ ህዋት እንደ ድርጅት አፈርድም የመብላቱ ደግሞ የወይዘሮ አዜብን ደስታ ግማሽ ያደርገዋል። ወይዘሮ አዜብ የህዋት የነፍስ አባት ከነበሩት ባለቤታቸው አቶ መለስ ዜናዊ ጀምሮ እሳቸው የወጣትነት ጊዜያቸውን በሰዋ መልኩ ህዋት ጋር ለዋት ታግለዋል። አቶ መለስን ያፈቀሩትም ብሎም የመጀመሪያ ልጃቸውን ሰማል መለስ ዜናዊን የወለዱትም በህዋት ትግል ውስጥ እያሉ ነው። እነዚህ ሁሉ ሁኔታዎችም በወይዘሮ አዜብ ውስጥ ትዝታንም ትውስታንም ጥለው ያለፉ ናቸው። ይህም በመሆኑ ወይዘሮ አዜብ ህዋትን እንደ ድርጅት ይወዱታል ይከተሉታልም። ነገር ግን እፉኝቷ እያሉ ስም ያወጡላቸውን እነ ስብሐት ነጋም ስዩም መስፍንና አባይ ጻየኔ መሳሰሉም የህዋት ሰዎችን ግን ባይኗ ማየት አትፈልግም ነበርና እነሆም ብን ብለው መጥፋታቸው በወይዘሮ አዜብ ልብ ውስጥ የደስታ ዳንኪራን አጭሯል። ግን ምን ዋጋ አለው? እነሱ ሲጠፉም ህዋትም በትንሳኤ ቀን እንኳን ሊነሳ በማይችልበት ደረጃ እስኮዲያኛው አሸልቧልና የወይዘሮ አዜብ የደስታ ስሜትም ግማሽ ጎፈሬው ተላሽቷል ብሎ መናገር ይቻላል። ወይዘሮ አዜብ ከዚህ በኋላ ከማንም ጋር ሳይነካኩም ድምጻቸውን አጥፍተው መኖር የሚፈልጉ መስለው ይታያሉ። በርካቶች እሳቸውን በበርካታም የሙስና ቅሌቶች ጋር አያይዘው ስማቸውን የሚያነሱ በመሆኑ አንድ ቀን እንደዚህ አይነት ፋይል ተመዝግቦብኝ ዘብጥ ያልወርድ ይችላል የሚለው ስጋትም ያላቸው ሰው ናቸው። አሁን ባለው ተጨባጭ ሁኔታ መንግስት ወይዘሮ አዜብን በአይነ ቁራኛ ከመከታተልም ወደ ኋላ የሚመለስበት ሁኔታ ባለመኖሩ ከዚህ ቀደም እንደነበረው እንደፈለጉም ይወጣሉ ይገባሉም ተብሎ አይታሰብም። ወይዘሮ አዜብ ብዙ የተነካኩበት ጉዳይ ስላለ የሚገርመው ባይፈሩ ነበር። ወይዘሮ አዜብ እንደውም ሁሉንም ነገር ትተው የህዋት ስራ አስፈጻሚና ማዕከላዊ ኮሚቴ አባል፣ የኢህአዴግ ምክር ቤት አባል፣ እንደዚሁም በአሁኑ ሰዓት በርካታ ኩባንያዎቹም የባንክ ሂሳባቸው እንዲታገድ የተደረገው የኢፈርት ምክትል ስራ አስፈጻሚ ነበሩ። ወይዘሮ አዜብ በተለይ በኢፈርት ውስጥ በነበራቸው ስልጣን ሪፖርት አያቀርቡም፣ በእሳቸው አመራር ወቅትም ድርጅቱ ኦዲት የተደረገበት ሁኔታም አልነበረም በማለት በብዙ የሙስና ክስ የሚሰማባቸው ሰው ናቸው። በአሁኑ ወቅት የድርጅቱ የባንክ ሂሳብ ሙሉ በሙሉ የታገደ በመሆኑ በሂደት የማጣራቱ ስራ ሲከናወን ወይዘሮ አዜብም መጠራታቸው አይቀሬ ነው። ይህም በመሆኑ ወይዘሮ አዜብ ከዚህ በኋላ እንደፈለጉም ብድግ ብለው ወደ ፈለጉት ሀገር የመሄድ እድላቸው በእጅጉም የተመናመነ ሆኖ ይታያል። ሰናይ ጊዜም።